تاديا ساديس تلانتنا تفتح مسلنا برا عند يسر قط تكبر يوران نبرة لما تشتغلنا تقوم على القناة بتلين يا قبرك زابر قبرس فتسامي نبرتي هنا ومكينات أفطال يتوالنا ونعم يسر فتسامي وأتو أصفى قبرك زابر كرادة ولا أدرجن من أدرس نجار على كنبرتو كراتها يزوي ميلون لما تأيك ده ولا أدرجنا هلا دين استلنا توصفى أهلاً أهلاً مسكن دمت أصلاً تنش كافي درقو لنا الراق قبلونا أهون عرفنا هذا أهون يسمى الله أستي انت تلانتنا مرة جاورم يالسمو عدماج وچاچن كالو يتوسنا تقومنا درقاتو يتفترون اگر من دنو ميلون يتفترون من دنو يدرجتاتشن مكينا يهونا كتدرس الدواوي كالن برانج ودسالي كامرات برانج ባለሙያዎችን ይዞ ማለት ቀብር አስተዛሚዎችን እዛ አድርሰ ተብሎ አደረሳቸው እና ዩኒፎርማቸው በኋላ በጀርባ ገባ እነሱ ዩኒፎርም ለብሰው እየተጠበቁት በዛው መኪናውን ይዞ ሄደ ልጁ አሃ ለስራ በሄደበት ነው መኪናውን ይዞ ተሰወረው አዎ ስራው ግን ተፈጸመ ስራው በሌላ መኪና ተፈጸመ እሱን እየተጠበቁት ዩኒፎርም ለብሰው አበባ ሰቅለው እንደሰለጠፈ ይዞ ተፋ So أنت كارا جسارة ينبرة سرّتني أنا وياه بشوفرنا هذا لما ممكن. So من هالجزء سرّة أنت بيروست. أو بيانس كسر دستور بلاي سرّة. سرّة دستور ده ما كلام يبال جزء ما يدل مكو. يا من التوات البحر ينبرة بس يسرّة وقتوست. أي دهنا نو بس أبايو بمنو دهنا يبال سونو ينبرة. አሁን ለማመንም ግራኔ ገባንኛ ወይ ታግቶ ይሆናል እንዳይባል እዛ ግቢ ውስጥ መኪና ከጀርባ ፓርክ ላርክ ሰዓት ውስጥ ይدرس ብሎ እዛ እንደገባ ነው እሁድ ቀን ስለሆነ በዛው አጥቶት ባላ ድርጅታችን ሌሎች መኪኖችም ስላላት በሌላ መኪና ድጋሚ ተብሎ የሰው ቀብር አርፍተን ይቅርታ ጠይቀን አዘበኞችን አስፈጸምን የኔው መኪና ሶስተኛ ቀን ሆነው እስካሁን ምንድነው ያለው መረጃ አሁን ላይ እንደው ያው መጭመርፋ ይቀመጥምና መረጃዎቹን ታፈላልጋላችሁ ብለን ተስፋ እናደርጋለን ምንድነው ምን ላይ ነው ደረሳችሁት አሁን ላይ አዲስ አበባ ፖሊስ በጣም በጥሩ ሁኔታ እየተባበሩ ነው የትራፊክ ጽፈት ቤቶችም እየተባበሩ ነው አንዳንድ የህግ አካላትም እየደወሉ ያለነውን ደረጃ ስለ ልጅ ሁኔታ ስለ ምናምን ፎቶን ምናምን እየላከን ነው በመንግስት በኩል ጥሩ ተበብር እየተደረገልን ነው አንዳንድ ግለሰቦችም እየደወሉ ያያበረታቱን ያጽናኑን እግዚአብሔር ይርዳችሁ ያሉን እንግዲህ እየተጠበቀን ነው እንግዲህ አድማጮቻችንም ሲሰሙ ብዙ አድማጮች ይኖሩናልና ያዩም ካሉ ጥቆማ ማድረግም የሚፈልጉ ካሉ ዲስክሪፕሽን በደንብ የታርጋ ቁጥሩን የመኪናውን አይነት ለአድማጮቻችን ደግመን ብናስተዋውሳቸው አቶ አሰፋ እሺ መኪናው ኮድ 3 ነው ይሰማል ይሰማል ይሰማናል አቶ አሰፋ ኮድ 3 ነው ኮድ 3 አሎ ኮድ 3 ሚኒባስ ነው ሚኒባስ ኮድ 3 23926 ዶልፊን ጥቁር መኪና ጥቁር ዶልፊን መኪና ኮድ 3 23926 926 ነው ታርጋ ቁጥሩ እንግዲህ የገብረ እግዚአብሔር ቀብር አስፈጻሚ ንብረት ሆነ ነው የቀብር ስነ ስርዓት ላይ ለስራ ቦጫበት ከነ ሹፌሩ ነው የጠፋው አዎ እንግዲህ አድማጮቻችን መረጃ ካላቸው ቅርባቸው ላለ የህግ አካል ማሳወቅ ይችላሉ ማለት ነው እንደው ግን ምንድነው የተማራችሁት አሁን እንደው ሰው ከችግሩ ነው አንዳንድ የሚማረውና እንደው ይሄን ማድረግ አልነበረብንም ብላችሁ እንደናንተ የምታስቡት ነገር ታክሱት ነገር ይኖራል አዎ አሁን እንደ ሰውኛ ተታስቡት ያው ሹፌር ነው ስድስት ወር አብሮ ኖሯል ያው ተለማምዷል ግን ምንድነው አንድ ሰው መኪና ሲሸጥ በቃ ሲሰጥ ወይ ስራ ሲልክ አንድ ሌላ ሁለተኛ ሰው ከጎን አብሮት መሄድ አለበት ማለት ያ አንዱ ስልክም ቢብል በአንዱ እንዲገኝ እና ምን በቃ መኪና ማንም ሰው ሲሰጥ ሁለት ሰው አርጎ ወይ ደግሞ በጂፒኤስ በመናለም አሁን በጣም ነው የተጠጣጥነው እኛ ጂፒኤስ ባለማድረጋችን በጣም ዋላ ቀርነታችንን እናሳየ ብዙ የዘመኑ ነገሮች ይያሉ ራሳችንን ትንሽ ወደ ኋላ አርገናል تاج اندزي ميبالو نغروچ አሉ አንዳንዴ ስራ ሲጀመርና እንደው ሌላ ተጨማሪ ሰው አልነበረውም የሚያውቀው የሆነ ጥፋት ቢኖር እናናግራለን ተብሎ እንደው የኮንታክት ያረጋችሁት? አዎ አለ። አሁን ያመጣው ልጅ ነበረ። ያው ትንሽ ጠንከር ያለ ውል ከኛ ጋር ተዋዋለ። ግን አሁን ስናናግራቸው ቤቱንም እናውቃለን ሁሉ ነገሩን እናውቃለን እኛ በተፈለገው ጊዜ እንቀርባለን እንጠራለን ያሉት ግን እነሱ ስጋጫቸው ምንድነው ድንገት ታፈነስ ከሆነ አስገድደው ወስደውት ከሆነ ምን ይችላል በሁለት መንገድ ነው እኛ ያየነው አንድም በስርቆት ሁለተኛም አግተው ወስደውት ከሆነ አይታወቅም በዚህ በከፋ ሰዓት አንድ ነገር አድርገውትም ሊሆን ይችላል ብለን እሱም ስጋት አለ እንዲያው ህብረተሰቡ የአገልግሎት ወጪ መኪና ነው የከፎቀን ሸፋኝ መኪና ነው ከተገኘ ህብረተሰቡ ጥቆማ ቢያደርግልን ወራታ ከፋይ እንሆናለን እና መሰግናለን እኛም እንግዲህ ደሞ የደረሰበትን በሌላ ጊዜ እንጫወታለን ለዛሬው እጅግና መሰግናለን አሜን እኛም ከልብና መሰግናለን እሺ አንዳንዴ እንዲህ አይነት ነገሮች አይከሰቱም ማለት አይቻልም አሁን ደግሞ በተለይ እንደዚህ የተሽከርካሪዎች ሌብነት በሰፋበት ጊዜ የሰራተኞቻችንንም ደህንነት ለመጠበቅ ንብረቶቻችንንም እንደዚህ ለመጠበቅ ቴክኖሎጂ አሁን አቶ አሰፋ እንዳሉት ቆንጆ መፍትሄ ሆኖልን መጥቷል የሚገጠሙ ጂፒኤሶች መልካም ናቸው ብዬ አስባለሁ ስለዚህ እንግዲህ ፈጣሪ ከክፉ ያርቀው ሰራተኛውንም እንደዚሁ ሌላ አደጋ ደርሶበት ከሆነ የምርም ደግሞ ያመነውን እጅ ለመንከስም ወደ ስርቆትም ሄዶ ከሆነ ልቦናውን ይመልሰው ይመልስለት እንላለን ልክ ነው በተለይ አሁን ላይ እንደው ቅርብ እንኳን አይደለም የተወሰኑ አመታትን አስቆጠርን እንደቀላል ነገር መኪናን ያክል ነገር በቃ ተዘረፈ ተሰረቀ ሲባል የሰማን ጆሮአችንም የለመደው ይመስላልና ምናልባትም ዳይነት ነገሮች ከምንድነው የሚመነጩት ብሎም የጸጥታ አስከባሪ አካላትን በደንብ ማየት ያስፈልጋል ሰው የማይደበቅ ነገር ግዙፍ የሆነ ነገር እንደው አልገኝም ወይም ደግሞ እንደዚህ አልሆንም ብሎ ሊወስድበት የሚችለው የልብ ሊሰማው ምን ቢሆን ነው ብሎ በደንብ ማየት የሚያስፈልግም ይመስለኛል የቱ ጋር ነው ክፍተታችን የሚለው በደንብ ማየት አለብን በጣም ቆንጆ ነጥብ ሙሉ ያነሳው ለምን በዛ በዚህ ልክ አንድ ሁለቴ ሲደረግ እኮ ደነገጥን በቃ ተሳቀቅን እንዴ መኪና ከነነፍሱ ምናምናልን ስፖኪዮ ነበር በፊት ይወሰድ የነበረውና ለምን ማስቆም አልቻልንም ለምን ከስሩ ማድረግ አልቻልንም ማን ነው እየተረከበ ያለው የተሰረቁ መኪኖችን በደንብ የተደራጀ ሰንሰለት ይሆነ ዮንም የሚያሰማራ አካል ቆል ፈንድ ያደረገ በስነስርዓት ገንዘብ ይዞ ያሰማራ ያላካል ሶ ማን ነው ይሄንን ያደረገ ያለው ሚለው በጣም የሆነ መኪና ተሰረቀ ተብሎ ሪፖርት ከመጻፍ ተገኘ ተብሎ ሪፖርት ከማስቀባት የዘለለ ስራ ይተጠበቀባቸዋል በተለየ ህግ አስከባሪ ማለት በሁለት መልኩ ነው አሁን ከዚህ ቀደም እንደው ትናንት ብለን ልናወራ ነው እንጂ ደግሞ ቀደም ባሉት ግዚያት የሆነች ነገር ስታገኘ አገኘው ለማለት እንኳን ያንቺ የኔነት ስሜት ለመሰማት ገና ብዙ ይቀርሽ ነበር አካባቢው ላይ ያለው ሰው እንደዚህ ወደቀበት እንደዚህ የጠፋበት አለ ወይ ከሰማችሁ ከሌለኝ ያለበሉት ብለሽ ሁሉ ያቃንች ላይ ይቀመጣል እንዳደረ ነው የምትይዩው እንደው ሰው እስኪመጣ ድረስ ባለቤቱ እሺ እሱን ሞራል አልፈናል እየሰባበር ነው ይመስለኛል እሱን አልፈነው ወድቆ ከማግኔትም በላይ አልፈን ያስቀመጡትን ማንሳት ደረስን መውሰር ደረስን ግን ይሄን ያክል የሚታይን ግዙፍ የሆነ ነገር ደግሞ ያንን ሞራሉን አልፈነው ሰብረነው ሄደን ስናመጣ ቢያንስ አይ ይሄኮ ቢሆን እንደዚህ አይነት ይدرسብኛል ብለን ደግሞ ምን ሰጋበት ቢያንስ የሆነ ነገር ሊኖረን ይገባል ሞራላችንንም ተታናው ያን ነገር ሌላም ምን ፈራው አካል ከለለን በጣም ከባድ ነው የሚሆነውና በደም በመታየት ያለበት ይመስለኛል ያው እንግዲህ በተደጋጋሚ እንደሚባለው ስራዎች እየተሰሩ ነው ግን እዚህ ስርቆቱ ደግሞ ቀደም ይያለ ነው አዎ ህሊናችን ላይ ይሄ አስተሳሰባችን ላይ በደንብ መስራት እንዳለብን በደንብ አው ሙሌ እንደጠቆምከው ነው ሶ ለብነት መከላከል ምን ይችላል ሌባውን ያሰረን ብቻ አይደለም ማህበረሰቡ ጋር ራሱ ያለው አተያይ መቀየር አለበት እቃን ስቶ ከሚሰርቀው ሌባ እኩል ቢሮ ቁጭ ብሎ የሚሰርቀውም ሌባ አለቡ ሌብነት ስለሆነና ሶ ማህበረሰቡ መጽፍ ሲጀምር ቢሮ ቁጭ ብሎ የሚሰርቀው ሌባ እቃ ከመያነሰው كابلي باجارا يالو نيتورك يبدأ أسأل مالتنا هذا لا ممكناتهم كفتاتوتشون هي هجولاي مننا وكفتات بيروقش كال يالو ليبا مياسكت لبن كفتاتنا كذا ليبا يلبل بيسموه هذا لا بزمن قد يالو هي يلي بنت سنسلتوتشون ما بتأسمن شلون عندما هبر سبلي بنت المتسف سنجمرنا ونا عندي سامي يا سايبرينيا تي في برنامج لي عندها قطع مهونو ما هبراي ميديا لي راساتشنن بمدنو ريبريزنت منادركو يالن ياورا نبرنا لوتري درسوم سو ሀብታም ይሆናል የሰረቀውም ሰው ሀብታም ሆኖ ይገኛል ሶ ለየትኛው ማይነት ክብር ነው ምን ሰጣው ከሚለው አንፃር ያወራ ነበር እንደው እቺኛዋን ሀረግ በጥሻው እቺ እንትን ያምጥቻት ነው እዚህ ላይና እየሰረቀ ሀብታም ይሆነውን ሰውዬ እናከብረዋለን የሚሰርቀው ከኔ ነው የሚሰርቀው ካንተ ነው ይሄ የትም ፍጪው ዱቄቱን አምጭ ባይነት ነገር በቃ ይዞ የሚገኘው በቃ ማድነቅ አይነት ነገር ሼም ማድረግ ያለብን ነገር ሼም ማድረግ አለበት ከዛ የቢሮ ሰራተኛ የመንግስት ቢሮ ውስጥ የሚሰራ ሰው to be honest 25,000 ብር በላይ የማይሆን ደሞዙ የሆነ ሰው የሆነ መኪና ሲነዳ የሆነ መኪና ምናም ሌላ ሁለተኛ ሶስተኛ ስራ እንደማይሰራ ያወቀን እንደዚህ አይነት ኑሮ ሲኖር to be honest ልንገላምጠው ነው የሚገባው አቶ ከሌን እንዴት አደሩ ነው እኛ ምን ነው ልጆቹ ምንድነው የሚማሩት የኔ ልጆች ምንድነው የሚማሩት so ወረቀቱን ወይም ደግሞ ንብረቱን መያዝ ነው እንጂ በመልክ ነው ንብረቱን መያዝ ያለብኝ የሚለው ነገር አንደርስታንድ እንዲያደርጉ ያደረግን እንደ ማህበረሰብ ማሳደግ ያለብን ምክንያቱም የመኪና የሚሰጠው የነዳ ያለው አሁን ቀደም የጠቀስኩት ገጸባሪ ከኔ ነው ሰረቀው አንደሞ ለሌላ መልኩ ልክ ነው ሰው የሰረቀኝን ሰውዬ እኮ አክብሬ አንቱ ይያልኩኝ ማለት ነው አንድ አንድ ሰዎች አሉ እንደው የያዙትን መኪናም የሚሰሩትንም ወይም ደግሞ ሌላ ነገርም ብታይ ከየት መጣይም ማተያቸው በለተለት ህይወታቸው ሲተጉ ሲለፉ እዚህ ጀምረው እዛም ጀምረው በቃ ይሄ እድገታቸው አጠቃላይ ያሰራራቸው ሂደት እዛ ይደረሱበት ነገር ምንም ከማብራራት ውጭ የሚመሰክርላቸው ሰዎች አሉ አንድ አንዴ ደግሞ ድንገት መታገኛቸው ሰዎች አሉ እንዴ ትናንትና ቆቀር ሲበላታ ነገር ምንድን ነው ማርሲዲስ ይዘውታ ከየት እንደዛ የሚያስደነግጡሽ መቼም እንግዲህ ታምራው አይደለምና እንደው ሰፋ አድርጎ ማየት ያስፈልጋል እንደው የሌብነቱን ጉዳይ ካነሳን መዘዙም ስሩም ብዙ ነው ስለዚህ ሰፋ አድርጎ ማየት የሚያስፈልግ ይመስልናል ሰፋ አድርገን ማየት ያስፈልጋናል ታዲያስ አዲስ